السلام عليكم ورحمة الله وبركاته. تمرقاتوشتاشن لمن علاش ولمن كوياشون زاتون زين ماشي زين كربانا لابراتون تقوي بكريم على شان على شان عدس كوناتون سبسكرايب بمارك بسرن تون باكلون تيكارنن سودان ناقب سيجار او تاد روي تبر سمنا تفرار رمو يجبز طور هلوش تاما جرشوم لتنال جنرال محمد فاريدنا يسودان سروي تاما جرشوم محمد عثمان الحسين ሱዳንና ግብጽ በከፍተኛ ወታደራዊ ባለስልጣኖቻቸው በተከታታይ ዙሮች ሲያካሂዱ የነበረው ውይይት አጠናቀው የጋራ ወታደራዊ የትብብር ስምምነት መፈራረማቸውን በዛሬው ዕለት ዘግቧል። የሱዳን ዜና አገልግሎት ሱና ይህ ስምምነት የተፈራረመው የግብጽ ጦር ኃይሎች ኤታማዦር ሹም ሌተናል ጄኔራል ሙሐመድ ፋሪድ ካርቱም ውስጥ ያደረጉት ጉብኝት ማብቂያ ላይ ነው። የሱዳን ሰራዊት ኤታማዦር ሹም ሙሐመድ ዑስማን አልሁሴን ስምምነቱ ለሁለቱ ሀገራት ብሔራዊ ደህንነትና በልምድ የዳበረ ጦር ሰራዊት ለመገንባት ያለመ ነው ብለዋል። ግብጽ ለሱዳን ለምታደርገው ድጋፍ አድናቆታቸውን እንደገለጹ የቻይና ዜና ወኪል ዥዋ ዘግቧል። የግብጽ ከፍተኛ ወታደራዊ ባለስልጣን ሙሐመድ ፋሪድም ሀገራቸው ከሱዳን ጋር ያላትን ግንኙነት በሁሉም መስኮች ማጠናከር እንደምትፈልግ ገልጸው ወታደራዊና ደህንነት መስክ የተለየ ትኩረታቸው መሆኑን ተናግረዋል። ማክሰኞ ዕለት በተፈረመው የሁለቱ ሀገራት ወታደራዊ ስምምነት መሰረት የሀገሪቱ ብሔራዊ ጥቅም በሚመለከቱ ጉዳዮች ላይ በሚቻለው ነገር ሁሉ ተባብረው ለመስራት ከስምምነት እንደደረሱ የግብጽ አልአህራም ጋዜጣ ዘግቧል። የጋራ የሆኑ አካባቢዎች ስጋቶች አሉብን፣ ስለዚህም እነዚህ ስጋቶች በሁሉም መስክ በጋራ ለመቋቋም በጋራ መስራት አለብን ሲሉ የግብጽ ወታደራዊ ባለስልጣን ሙሐመድ ፋሪድ ተናግረዋል። ከሁለት ቀናት በፊት የሱዳን መከላከያ ሚኒስትር የግብጽ ጦር ኃይሎች ኤታማዦር ሹም ወደ ካርቱም ማምራታቸውን አስታወቁ። ኤታማዦር ሹም ከሱዳን ጦር ጋር ወታደራዊ ትብብር ለማድረግ ውይይቶች እንደሚያደርጉ ገልጾ ነበር። ሱዳንና ግብጽ ከዚህ ቀደም የጋራ ወታደራዊ ልምምድ ያደረጉ ሲሆን ተመሳሳይ ልምምዶች በቀጣይ እንደሚኖሩ ይጠበቃል። የየሀገራቱ ከፍተኛ ባለስልጣናት በካርቱምና በካይሮ መካከል የተመላለሱ ውይይቶችን ሲያደርጉ መቆየታቸው የተነገረ ሲሆን አልሐራም የተባለው የግብጽ ጋዜጣ እንደዘገበው የግብጽ ፕሬዚዳንት አብደል ፈታህ አልሲሲ በሐሙስና በቅዳሜ መካከል ባሉ ቀናት ውስጥ ለጉብኝት ወደ ሱዳን ሄደው ተብሎ ይጠበቃል። ያሳኩ ማዕዛዋ ወደ ጨረቃ አብረውኝ የሚጓዙ 8 ሰዎችን እፈልጋለሁ ሲል በዛሬው ዕለት በትዊተር ገጹ ላይ ለጥፏል። ያሳኩ ማዕዛዋ ወደ ጨረቃ የሚጓዘው በአሜሪካዊ ሚሊየነር ኤለን ማስክ ድርጅት በሚዘጋጀው የውሃ ጉዞ ነው። ከተለያየ ማህበረሰብ ክፍል የሚመጡ ሰዎችን ነው የሚፈልገው ብሏል በትዊተር ገጹ ላይ ባስተላለፈው የተንቀሳቃሽ ምስል መልእክት። ሚሊየነሩ ወደ ጨረቃ ለመሄድ የሚፈልጉ ሰዎች ሊያመለክቱ የሚችሉበትን የድረ ገጽ አድራሻውን አስቀምጧል። ፈቃደኝነታቸውን በመግለጽ ወደ ጨረቃ ለመሄድ የሚመርጡ ሰዎች ወደ ጨረቃ ለሚደረገው ጉዞ ሙሉ ወጪያቸውን እንደሚሸፍን ቢሊየሩ አስታውቋል። ዲርሙን ወይም በአማርኛ ውዷ ጨረቃ የሚል ስያሜ የተሰጠው ይህ ጉዞ በአውሮፓውያን 2023 እንደሚደረግ እቅድ ተይዞለታል። ነገር ግን ወደ ጨረቃ መሄድ የፈለገ በሙሉ አይመረጥም። አመልካቾች ማማላት የሚገባቸውን በርካታ መስፈርቶች እንዳሉ ተገልጿል። በማንኛውም አይነት ሁኔታ ውስጥ ቢሆኑ ሰዎችን በማንኛውም ጊዜ ለመርዳት ዝግጁ መሆኑን የህብረተሰብ ክፍሎችን ነው የምፈልገው ማለት ተገልጿል። በተጨማሪ በጨረቃ ላይ የሚኖረን ቆይታ የበረራ ቡድን አባላትን ለመርዳት ፈቃደኛ የሆኑ ናቸው ተብሏል። አክሎም ሁሉም የመንኮራኩሩን መቀመጫዎች ገዝቻቸዋለሁ፣ ስለዚህ በረራው ግላዊ ነጻነትን በጠበቀ መልኩ ነው የሚደረገው ብሏል። በኢትዮጵያ በስድስት ወራት ከ1849 ሰዎች በትራፊክ አደጋ መሞታቸው ተገለጸ። በኢትዮጵያ በስድስት ወራት ውስጥ 20672 የመንገድ ትራፊክ አደጋዎች ማጋጠማቸውን የፌዴራል ፖሊስ ኮሚሽን አስታወቀ። የኮሚሽኑ ወንጀል ኢንጀለስ ዳይሬክተር የወንጀልና ትራፊክ መረጃ ትንበያ በዛሬው ዕለት በፌስቡክ ገጹ እንዳሰፈረው ከሐምሌ 1 ቀን 2012 እስከ ታህሳስ 30 2013 ዓ.ም ድረስ ባደረሰው አደጋ 1849 ሰዎች ሞቷል ብሏል። መረጃው ትንቢያው ተወካይ ዲቪዥን ኃላፊ ኢንስፔክተር መስፍን አይተነው ዋቢ አድርጎ እንዳሰፈረው ከሞቱ ሰዎች ባሻገር 2646 ሰዎች ከባድ አካል ጉዳት፣ 2565 ዜጎች ደግሞ ቀላል የአካል ጉዳት ደርሶባቸዋል ብሏል። ከዚህ በተጨማሪም
495 ሚሊዮን 240473 የሚገመት ንብረት መውደሙንም ኢንስፔክተሩ አክለው ገልጸዋል። በስድስት ወር በሀገሪቱ ከተመዘገቡ የትራፊክ አደጋዎች ውስጥ በአዲስ አበባ ከተማ ብቻ 15844 የትራፊክ አደጋ የደረሰ ሲሆን ከእነዚህም ጋር ተያይዞ 192 ሰዎች ሕይወታቸው አጥተዋል። በ846 ሰዎች ላይ ከባድና በ512 ቀላል ጉዳት መድረሱንም ከመረጃ መረዳት ተችሏል። ለእነዚህ አደጋዎች ምክንያት ብለውን ኢንስፔክተር መስፍን በዋነኛነት የጠቀሷቸው የአሽከርካሪዎች ስነ ምግባር ጉድለት፣ ችላተኝነትና ብቃት ማነስ፣ የተሽከርካሪዎች ቴክኒክ ጉድለት፣ ወቅቱ የጠበቀ የቦሎ እድሳት አለማድረግ፣ የመንገድ ግንባታ ችግርና የእግረኞች መንገድ አጠቃቀም ችግር ናቸው ተብሏል። ዜናውን ያገኘነው ከቢቢሲ ነው።